ሰላም ሰላም፣ እንዴት ናችሁ? ከነፂ ክችን ነው። ዛሬ በአንድ ቪዲዮ ተገናኝተናል። በጣም ጤናማ እራት እንሰራለን። በጣም ቆንጆ ሄልዚ የሆነ ያው እንደምታዩት እዚህ ጋር የተለያዩ ግብአቶች አሉኝ። እዚህ ጋር ካሮት አለኝ የተፈጨ፣ እዚህ ጋር ደግሞ ባሮ ሽንኩርት አለኝ፣ እዚህ ጋር ኮሊፍላወር እና ሶሪ ይቅርታ ብሮክሊ አለኝ። እዚህ ጋር ቺክን አለኝ የተከተፈ። እዛ ጋር ደግሞ እንደምታዩት እዚህ ጋር ሰላጣ ቆስጣ አለኝ። እዚህ ጋር ስፔናች ትንንሿና ትልቁ ይሄው እንደምታዩት፣ ይሄ ረጅሙ ቆስጣ ነው። እና እዚህ ጋር ደግሞ የተለያዩ ቃሪያዎች አሉኝ። የተለያዩ ቃሪያዎች አሉ የተከተፈና ቲማቲም አለኝ እዚህ ጋር። እና እዚህ ጋር ደግሞ ቅመሞች አሉኝ፣ የተለያዩ ቅመሞች። እንግዲህ እነዚህን ቅመሞች ይሄው እንደምታዩት እዚህ ጋር ይሄኛው አለኝ፣ ማጂ ሲዝኒንግ አለኝ። እዚህ ጋር ደግሞ ኦሪጋኖ አለኝ። እዚህ ጋር ቆንዶ በርበሬ አለ። እዚህ ጋር ቆንዶ በርበሬ እዚህ ጋር ደግሞ ቆንዶ በርበሬ እና ቅርታ ካሜራ ላስተካክል። ቆንዶ በርበሬ አለኝ፣ ጨው አለኝ። እዚህ ጋር ማጂ ሲዝኒንግ አለኝ። እዚህ ጋር ደግሞ ኦሪጋኖ አለኝ። ስለዚህ እነዚህን ግብአቶች ተጠቅሜ እዚህ ጋር ደግሞ ይሄ ፐርማዥያን ቺዝ አለኝ። እዚህ ጋር ፐርማዥያን ቺዝ አለኝ። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አብሮ የተዘጋጀ የተፈጫለኝ። እንግዲህ በዚህ ግብአቶች ያንን ጎመኔን ይሄን ቆስጣዬን ከታትፌ ተመልሼ እንገናኛለን ማለት ነው። እዚህ ጋር እንደምታዩት ክሬም አለኝ፣ ክሬም ሰርቻለኝ። ይሄንን ክሬም እንግዲህ ለእናንተ ሌላ ቀን ሰርተን እናየዋለን አብረን። እና ክሬማችንን እዚህ ጋር ሰርተናል። እንግዲህ አንድ ላይ ያው ሁሉንም ነገር በሂደት እናየዋለን። ቆንዶ በርበሬ አድርገናል። አሁን ደግሞ ከነጭ ሽንኩርታችን እናደርጋለን። ነጭ ሽንኩርትና ዝንጅብል አንድ ላይ የተዘጋጀ ማለት ነው። ክሬማችንን የሰራነውን ክሬም እዚህ ጋር የሰራነው ክሬም አለ። ክሬሙን አሰራሩ ሌላ ቀን ይሰራል። እንግዲህ ይሄንን ክሬም አደርግበታለሁ ማለት ነው። አድርጌ በደንብ ለውሰዋለሁ። አሁን እንግዲህ ግብአቶቹን ሁሉንም ከጨማመረን ይሄንን በደንብ አድርገን እንለውሰዋለን ማለት ነው። በጣም ጤናማ ነው። የገባበትን ሁሉ አይታችኋል። በቃ በሙሉ በጣም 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 ቆንጆ፣ ሁሉም የገባበት በሙሉ ጤናማ ነው፣ ጤነኛ ነው። ችክኑም ችክን ነው። ብሮክሊ፣ ኮሊፍላወር፣ ኤቭሪቲንግ ሁሉ ነገር እዚህ ጋር ቲማቲም አለው፣ ካሮት አለው፣ የአበባ ጎመን አለው፣ ቆስጣ አለው። እንግዲህ ቅመሞችንም አይታችኋል ሁሉንም የገባበትን። አሁን እንደዚህ አድርገን በዚህ መልኩ ከለወስን በኋላ ምንድን ነው የምናደርገው? አሁን ይሄን ፐርማዥያን ቺዝ አለኝ እዚህ ጋር፣ እሱን እነሰንስበትና ከዛ በኋላ እሱን ከነሰነስኩበት በኋላ እሱን ከነሰነስኩበት በኋላ በደንብ ነሰንስበት እና እንግዲህ ኦቭን ውስጥ አስገባዋለሁ ማለት ነው። ሽፍን አድርጌ
ተመልካቾቼ አሁን ደግሞ ከኦቨን ውስጥ ካስገባሁት በኋላ በ350 ላይ ነው ከ30 ደቂቃ በኋላ እንመለሳለን ማለት ነው። ስፍና አድርጌ አስገባዋለሁ ማለት ነው። መለሳለሁ። ይሄው እንግዲህ እንደምታዩት ይሄንን መስሎ ወጥቷል። በጣም ቆንጆ በጣም የሚያምር ይሄው ደግሞ እንግዲህ ሲቀዘቅዝ መልሰን እንገናኛለን። ገበታ ላይ አድርገ ነው። እስካሁን አብራችሁን ስላላችሁ በጣም አመሰግናለሁ። እሺ እንግዲህ እንገናኛለን ተመልሰን። እንግዲህ ውድ ተመልካቾቼ እንደምታዩት ቆንጆ ራት ደርሶልናል። ያው እንደምታዩት ነው፣ እንትን አይደለም። ምን ይሄ ያው እንደላዛኛ አይደለም፣ ክሬሚ ነገር ነው። እንደዛ ነው የፈለኩት። ታዩ በጣም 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 ቆንጆ ነው። በጣም ነው የምትወዱት። ሁሉን ያካተተ ነው፣ የተመጣጠነ ነው። በጣም ቆንጆ በጣም ቆንጆ ነው። በጣም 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 እና ውድ ተመልካቾቼ ዛሬ እንግዲህ ምርጥ ራት ነው የተሰራው። ቆንጆ በጣም እና ይሄንን ይመስላል። እንደምትወዱት ተስፋ አለኝ። እናንተም ደግሞ ሰርታችሁ ቅመሱ። በጣም ቆንጆ ነው፣ በእውነት ነው የምላችሁ። በጣም ነው የሚጣፍጠው። እና እስቲ ደግሞ ትንሽ ቀምሼ እንትኗን ላሳያችሁ። ይኸው እንደምታዩት በጣም ክሬሚ ነው፣ በጣም ቆንጆ ነው። ከዳቦ ጋር ነው የምትበሉት፣ ትወዱታላችሁ። ከወደዳችሁት እንግዲህ ሞክሩ እናንተም። ያው ብዙ የተለያዩ ግብአቶች አሉት። በጣም ጠቃሚና በጣም ቆንጆ ቅልል ያለ ራት ነው። በጣም አመሰግናለሁ። ሰላም ሁኑልኝ ወዶቼ። ባይ። ዋው